Salam salam dinna chu tailing nursing skill yeminmamarbet uketin mengebenyebet ye YouTube channelachin no subscribe yalaragachu besebuch subscribe bemadreg yenya besebuch oy mawaluch mon tichilallachu ye dewul milikton bemenkat ndiyum beyekanu beyesamntu millekachon videos meketatel ichilallu zare yametollachu betam addisna arif application no Medscape የሚባል አፕሊኬሽን ነው ሜድስኬፕ አፕሊኬሽን በጣም አሪፍ አፕሊኬሽን ነው በጣም ብዙ ብዙ የጤና ባለሙያዎች ዶክተሮች ስፔሻሊስቶች እንዲሁም ሰርጅኖች በብዛት የሚጠቀሙት አፕሊኬሽን ነው እንዴት አድርገን በደስልካችን ጀነን እንዴት አድርገን መጠቀም እንችላለን ካለ ዋይፋይ ካለ ዳታ እንዴት አድርገን ራን ወይም ደግሞ መጠቀም እንዳለብን እናሳያለን ብዙ ነገር አለው በውስጡ ሁሉንም እና በመቀጠልም ወደ UC ብራውዘር ወይም ደግሞ እኛ ወዳለን Chrome ሊሆን ይችላል ወደ ብራውዘራችን ገብተን የአፕሊኬሽኑን ስም እንጽፋለን Medscape ብለን እንጽፋለን Medscape ብለን ስንጽፍ የተለያዩ አማራጮች ይመጡልናል ከአማራጮቹ ውስጥ Google Play ወይም ደግሞ Medscape አፕሊኬሽን ሎጎዋን ስናል Medscape ሚለውን እናቀዋለን እንደነካነው ቀጥታም ይወስደን ወደ Google Play ሆኖ ኢንስታል ያላረጋችሁት አዲስ ከሆናችሁ ኢንስታል አድርጉ ይላችኋል ኢንስታል ታረጋግጣላችሁ እኔ መጀመሪያ ኢንስታል ስላረኩት ነው ኢንስታል አድርጎ ሲጨርስ ልክ እንደዚህ ኦፕን የሚል ምልክት ይመጣላችኋል ኦፕን ትሉታላችሁ ወይም ትከፍቱታላችሁ ከዚህ በፊት ተጠቅማችሁ ስለማታውቁ Medscape-ን Get a free account የሚለውን እንመርጣለን ተጠቅማችሁ ወይም ደግሞ Medscape account ከዚህ በፊት ያላችሁ ከሆነ ደግሞ I have an account ሚለውን እንነካለን ማለት ነው አሁን አዲስ ስለሆነ get a free account ሚለውን እንነካለን እንከነካን በኋላ ሀገር ምረጡ ይላናል ያላችሁበትን ሀገር ትመጣላችሁ ማለት ነው ኢትዮጵያ ሚላለላችሁ ኢትዮጵያ ከሆናችሁ ኢትዮጵያን ትመጣላችሁ profession ወይም ደግሞ እናንተ ምን አይነት ሙያ ውስጥ ነው ያላችሁት የሚለውንም እንደዚሁ ትመርጣላችሁ medical doctor ናችሁ dentist health business ውስጥ የተለያየ አማራጭ አለ ለምሳሌ nursing ወይም advanced practice nursing የሚለውን select ማድረግ ትችላላችሁ specialty ወይም ደግሞ specialized ያደረጋችሁበት የspecific ሙያ ምንድነው በpediatrician ነው በhiv እና aids ነው specialist specialized ያረጋችሁበትን ወይም ደግሞ እናንተ የተማራችሁትን specialty ወይም መማር የምትፈልጉትን you have to choose ስለዚህ አሁን ለምሳሌ general practice ቢሆን general practice ትላላችሁ occupation እዚጋ የሙያችሁን student ከሆናችሁ nurse student midwife ከሆናችሁ midwife anesthetics ከሆናችሁ anesthetics ትላላችሁ ለምሳሌ nursing student ሚለውን እኔ መርጣለሁ nursing student ሚለውን መርጣችሁ መጨረሻ ላይ continue ትሉታላችሁ ስማችሁን ጻፉ ይላችኋል የእንዴ እናንተን ስም ጽፋላችሁ ለምሳሌ እኔ ቴሪ ስማችሁን ቴዲ ከዛ ላስት ኔም ያባታችሁን ስም ታስገባላችሁ ኢሜል አድሬስ አስገቡ ይላችኋል ኢሜል አድሬሳችሁን ታስገባላችሁ ለምሳሌ የኔ ኢሜል አድሬስ ጂሜል አድሬስ መክፈት ትችላላችሁ ለዚህ ወይም ደግሞ የጎግል አድሬስ ካላችሁ የጎግል ፕላ አድሬሱን ማስገባት ትችላላችሁ ከዛ ፖስታል ኮድ አለ ፖስታል ኮድ አንድ ሺህ ታስገባላችሁ ከዛ ደን ትሉታላችሁ ደን ስትሉት ቀጥታ የሚገባው Medscape ሚለው አፕሊኬሽን ላይ ነው Medscape አፕሊኬሽን ተጫን እንጂ ገና ውስጥ ፕሮሰስ ላይ ዳውንሎድ የምታደርጓቸው ብዙ ነገሮች አሉ ማለት ነው በመቀጠልም እናደርገው ዴት አፕዴት ሚለው ነው ዴት አፕዴት ላይ ስንገባ clinical reference ሚለውን download እናደርጋለን clinical reference download 12 የሚሆኑ ፔጆች አሉ 12ቱንም download ማድረግ አለባችሁ clinical reference ተነካላችሁ በየቀኑ አፕዴት የተደረጉ ነገሮችን አፕዴት እንዲያደርግላችሁ get reference updates የምትለዋን ተነኩና አፕዴት ያደርጋል ማለት ነው
አሁን ለምሳሌ እኔ ጋር አፕዴት ስለሆነ ኖ ኒው አፕዴት አቬለብል አዲስ አፕዴት የሆነ የለም ብሎኛል። ስለዚህ በየቀኑ አፕዴት ማድረግ ትችላላችሁ። አፕሊኬሽኑ ከተከፈተ በኋላ የተለያዩ ምርጫዎች አሉ። በድራግ ጋር ተያይዞ ያሉ ጥያቄዎችን ለመመለስ ድራግ ውስጥ ትገቡና ሰርች ማድረግ ትችላላችሁ። ኮንዲሽን የፈለጋችሁትን ኮንዲሽን መጠየቅ ትችላላችሁ። በአለርጂ፣ በአንስቲዮሎጂ፣ በካንሰር ጋይዳንስ ልክ በጠየቃችሁት ልክ ሙሉ ለሙሉ መረጃ ይሰጣችኋል ማለት ነው። ከኢንተርኔት እና ከዋይፋይ ውጭ ማለት ነው። እንዲሁም ለየት የሚያደርገው ነገር ፕሮሲጀር ሁሉ አለው። ፕሮሲጀር ማየት ትችላላችሁ። ኢር፣ ኖዝ፣ ትሮት፣ ዴንታል ኬር፣ ክሪቲካል ኬር፣ አናቶሚካል ኬር በጣም ብዙ ብዙ ፕሮሲጀሮች አሉ። ድራግ ራሱ ቼክ ማድረግ ትችላላችሁ። ካልኩሌተር አለው። ካልኩሌተር ሚንስ ላይክ አሁን ለምሳሌ አፕጋር ስኮር ምን እንደሚይዝ አፒራንሱ፣ ፐልሱ፣ ግሬሚሱ፣ ኤርዌዩ እና ሪስፓሬሽኑ ስንት ካልኩሌት እንደምናደርግ እዚህ ጋር ያሳየናል። ይህን ሁሉ ፊቸሮች አሉት ማለት ነው። ይህንን በመጠቀም የተሻለ ባለሙያ መሆን ይችላሉ ማለት ነው። ለዛሬ የነበረን አፕሊኬሽን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። በሚቀጥለው ፕሮግራማችን የተለያዩ አዳዲስ አፕሊኬሽኖችን እንዲሁም ምክርና ፕሮሲጀሮችን ይዤላችሁ ቀርባለሁኝ። በጣም አመሰግናለሁኝ። መልካሙን ሁሉ እመኝላችኋለሁ።